በመተከልና በወለጋ በተደጋጋሚ ዜጎችን ከጥቃትና ግድያ መታደግ ያለመቻሉ ችግሩ የተሰጠው ትኩረት ውጤታማነት ማነስ ነው ሲል ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ባለፈው ሳምንት ባወጣው መግለጫ አስታወቀ። የችግሩን መንስኤ ለማወቅም የራሱን ጥረት እያደረገ መሆኑ ተጠቁሟል። መለስካቸው አምሃ ዝርዝሩን ይዟል። ኢዜማ በጽሁፍ ባሰራጨው መግለጫ ባለፈው 6 ወራት በእነዚህ የሀገሪቱ ክፍሎች ከሰብአዊ ርህራሄ ውጪ አሰቃቂ ድርጊቶች የተፈጸሙ መሆናቸውን አስታውሶ በመንግስት የተወሰዱት እርምጃዎች ግን ችግሩን የማይመጥኑ ናቸው ይላል። በዚህም ምክንያት የንጹሃን ህይወት ዛሬም እየጠፋ መሆኑንና የዜጎችን ደህንነት የማይጠበቅበት ሁኔታ ስለተፈጠረ በአካባቢው የሚኖሩ ዜጎች የፌደራልም ሆነ የክልል መንግስታት በህይወት የመቆየት ዋስትናን ሊሰጡን አይችሉም ብለው እንዲያምኑ የሚገደዱበት ደረጃ ላይ ደርሰዋል ይላል መግለጫው። መግለጫውን መሰረት አድርጎ ቪኦኤ ተጨማሪ ማብራሪያ እንዲሰጡት ለፓርቲ ኮሙኒኬሽን ቡድን መሪ ለአቶ ዘላለም ወርቅ አገኘሁ መግለጫውን በእነዚህ የሀገሪቱ ክፍሎች የተለየ ችግር ያለ በሚመስል መንገድ በዚህ ወቅት ለማንሳት ለምን ፈለጋችሁ የሚል ጥያቄ አቅርቦ ነበረ። ሰው የተመረጠ ጥቃት የሚደርስበት ከፍተኛ መፈናቀል ያለበት ቦታ ነው ብለን መግለጫ ወጥተናል። መንግስትም ጉዳዩን ያውቀዋል። አሁን የትላንትናው መግለጫ ያስፈለገበት ምክንያት ቦታዎቹን ካለማወቅ ወይ ደግሞ ችግሩ እንዳለ ካለመረዳት የመጣ አይደለም ብለን ማመን ላይ ደርሰናል። ለችግሩ ትኩረት ሰጥቶ መፍትሄ የመስጠት አቅም ማነስ ወይም ደግሞ መፍትሄ ያለመስጠት ችግር ነው ብለን ስላመንን ነው እና ትኩረት ሊሰጠው ይገባል የሚል አቅጣጫ ለማስያዝ ነው። ከዛ ውጭ ግን የመግለጫውንም ይዘት ካየኸው በጣም በተደጋጋሚ ቦታዎቹ ላይ ጥቃት እየደረሰ ነው። ከዛም ደግሞ የበዘለለ የሚያሳስብ ደግሞ የክልል አስተዳደሮች በጉዳዩ ላይ ሲጠየቁ ኃላፊነት ሲወስዱ ያለማየት ነገሩን አሳሳቢ ያደርገዋል። ከዚህ በፊት የተጠየቀ ሰው የለም፣ ከዚህ በፊት እርምጃ የተወሰደበት ሰው የለም። ስለዚህ ምንም ችግር የለባቸውም ደግሞ ያንን ጥፋትና ያንን ድርጊት ላለመፈጸማቸው እና ይሄ አሳስቦን ነው መግለጫ ያወጣንበት። አቶ ዘላለምን የዚህ ችግር መንስኤዎች ምንድን ናቸው ብሎ ፓርቲያቸው እንደሚያምን ወይም በዚህ ረገድ የተለየ የአካባቢው ሁኔታ ትንታኔ ፓርቲያቸው ይኖረው እንደሆነም ቪኦኤ ጥያቄ አቅርቦላቸዋል። ወለጋ አካባቢ ኦነግ ሸኔ የሚባለው ቡድን የሚንቀሳቀስበት ኤሪያ ነው። እዚህ በፊት ሁለት ሶስት ጊዜ ተደጋጋሚ ጥቃቶችና አልቂቶች የተፈጸመበት ነው። ይህንን መንግስት ያውቀዋል፣ የቡድኑ እንቅስቃሴ የሚታወቃል እና እንደ መንግስት ከጀርባ ያሉ ኃይሎችን በደንብ አጥንቶ መፍትሄ መስጠት ኃላፊነት አለባቸው። እኛ ግን እንደ ፓርቲ ሁሌም የሚያሳስበን ድንገት ምንም የማይታወቅበት ቦታ ላይ ምንም መረጃ የሌለም ቦታ ላይ እንደዚህ አይነት ኢንሲደንት ቢፈጠር ወይ መንግስት መረጃ የሌለው ቦታ ላይ እንደዚህ አይነት ኢንሲደንት ቢፈጠር ድንገታዊ ጥቃት ነው ወይም ደግሞ የሽብር ጥቃት ነው ልትለው ትችላል። እነዚህ ጥቃቶች ግን ተደጋግሞ የሚፈጸምባቸው ቦታውና ለመንግስት የሚታወቁ ቦታዎች ናቸው፣ የተለዩ ቦታዎች ናቸው። ህዝብን አይደል እያጠቃ ያለው። እንደምታየው የተወሰኑ የታጠቁ ቡድኖች ናቸው ታርጌት እያደረጉ አንድን ብሔረሰብ የመግደል ዘመቻ ውስጥ የገቡት እና ይሄ በመንግስት ደረጃ አናሊሲስ ተሰርቶበት እየተሸነፈ ካለው ሀይል ጋርም ግንኙነት ያለው ነገር ከሆነ እኔ አይ ቲንክ በጊዜ ተቆርጦ ሊጣል የሚገባው ነው ብዬ ነማ። አቶ ዘላለምም ሆኑ ፓርቲው እንደሚሉት ዋናው ችግር ለዚህ አካባቢ በቂ ትኩረት አልተሰጠም የሚል ይመስላል። የመተከሉን ኪዛውን ካየ በኮማንድ ፖስት መተዳደር ከጀመረ ምን ያህል ጊዜ ነው? መከላከያ ኮማንድ ፖስት ከተቋቋመ እዛ ቦታ ላይ በጣም ረጅም ጊዜ ነው። ባለፉት 3-4 ወራት ኮማንድ ፖስት ስር ያለ ቦታ ላይ እና በኮማንድ ፖስት ስር ያለ ቦታ ስር ነው እንግዲህ እንደዚህ አይነት ጥቃቶች እየተፈጸሙና ጉዳዩን በደንብ ማጥናት ይፈልጋል። ይሄኛ የትኩረት ጉዳይ ነው ብለን ያለው ለዚህ ነው። ታወቅ ለም አካባቢ አደጋ ኤሪያ እንደሆነ ትኩረት ሰጥቶ መፍትሄ መስጠት ችግር አለ ብለን በእናንተ ሚዲያ እንዳላችሁት ችግሩ ለማስቆም በቂ ትኩረት አልተሰጠውም የሚል ነው። ትኩረቱ የጎደለው ከየት ነው? ከፌዴራል መንግስቱ ነው? ከክልሉ መንግስት ነው? ወይም ከተጎራባች ክልሎች ነው? ምንድን ነው ትኩረት ስትሉ ምን ማለታችሁ ነው? እዚህ ላይም ሁለት ነገር ልበል በመሰለ አንደኛ፣ በቅርብም እንግዲህ እንዳየ ነው የቤንሻንጉል ክልል የሚያስተዳድረው የቤንሻንጉል ብልጽግና እና የአማራ ክልልን እያስተዳድረ ያለው የአማራ ብልጽግና እንግዲህ እርስ በርስ የሚሰጣጡትን ምልልሶች እያየን ነው። ኃላፊነት ከመውሰድና አካባቢው ላይ የተፈጠረውን ችግር ከመፍታት ይልቅ የክልሎች ጎንዮሽ ፉክቻ አድርገውታል ጉዳዩንም። ያው ለችግሩ መጀመሪያ በቤንሻንጉል ክልል ደረጃ ለመፍታት ተሞክሮ አቅቷል፣ አልተቻለም። ስላልተቻለ በፌዴራል ደረጃ በመከላከያ ሰራዊት የሚመራ ኮማንድ ፖስት ተቋቁሟል። ይህ ኮማንድ ፖስትም እንግዲህ ሊፈታው አልቻለም። እሱ እዛ እያለ ነው ዜጎች እየተገደሉ ያሉ። ይህ የሚያሳየው መንግስት ለእንደዚህ አይነት ፖኬት ቦታዎች ትኩረት ከመስጠት ይልቅ ሀይል ሚዛኑን ወደ ሰሜን አድርቷል፣ ወይ ደግሞ እንግዲህ እዛ ያለውን ጦር አውጥቶ ይሁን ወይ እዛ ላይ ትኩረት ያለማድረግ ችግር ነው እንጂ ያመጣው። ከክልል አልፎማ ቤንሻንጉል ክልል እንደማይችለው በመከላከያ የሚመራ ኮማንድ ፖስት ተቋቁሞ እሱ ነበረ ኦፕሬሽኑን እየመራ የነበረው። አሁን እሱም እያለ ሰዎች ከተገደሉ ቦታው ላይ ኮማንድ ፖስት ተቋቁሟል፣ ግን በትኩረት ስራ እየተሰራ አይደለም። ኮማንድ ፖስት ማቋቋም ብቻ ውጤት ሊያመጣ አይችልም እና ትኩረት አጥቷል። አቴንሽናችን ወይ ወደ ሌላ ቦታ ሄዷል፣ ትኩረት አጥቷል ያለበት አንዱ ምክንያት ይሄ። በሁለቱ ክልል እያስተዳደሩ ባሉ ሀይሎች መካከል ደግሞ የምናየው ደግሞ ሽኩ ላሳሌ
እንደ ፓርቲ የፓርቲያቸው ውስጥ ጉዳይ ቢሆንም እንደ መንግስት ግን ሀገር እየመሩ ያሉ ፓርቲዎች በአደባባይ እንደዚህ ሽኩቻ ውስጥ ሲገቡ ስታይ ሌላ አሳሳቢ ራስ ምታት ይሆንባል። የቤንሻንጉል ብልጽግናና የአማራ ብልጽግና የሚያወጡት መግለጫዎች ስታይና አካባቢውን ጠቅላላ ስጋት እንዲኖርበት አድርገውታል። በጣም ቮለታይል ኤሪያ ነው እንደምታውቀው፣ የታላቁ ህዳሴ ግድብ ያለበት ኤሪያ ነው። በጣም ሰፊ የሆነ ቦርደር ከሌላ ሀገር ጋር የምንጋራበት አካባቢ ነውና በጣም ጥንቃቄ የሚፈልግም ቦታ ትኩረት ተነፍቷል ብለን ነው የምናምነው። የፓርቲው የኮሚኒኬሽን ቡድን ኃላፊ እንደሚሉት ከሆነ ድርጅታቸው የራሱን መዋቅር ተጠቅሞ የመጀመሪያ ደረጃ ጥናት አድርጓል። በቅርብ ጊዜም ስፋትና ጥልቀት ያለው ጥናት ለማካሄድ ቡድን ያሰማራል። ከዚህ በመነሳት የራሱን ምክረ ሐሳብም ያቀርባል ብለዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።